ሰላም ሰላም ዲፍናችሁልኝ ጓደኞቼ ነኝ በጣም ደህና ነኝ ዛሬ ደግሞ በጣም በመትወዱት ዘማሪ ተስፋዬ ጋቢሶ መዝሙር መጥቻላችኋለሁ በእምነት እኖራለሁ የሚለው ማለት ነው ኦኬ ይሄ መዝሙር የሰራሁት እኔ ሃርመኒውን የሰራሁት በዲ ሜጀር ላይ ነው ማለት ነው በዚህ ላይ ማለት ነው ፈጠን ፈጠን ብዬ ቶሎ ቶሎ የሚያዙ ኮርዶችን አሳያችኋለሁ ኮርዶቹን የምታቋጭ ናቸው ግን መዝሙሩ ሲዘመር ወይ መዝሙሩ ስታጀቡ እናንተ የዘመራችሁ ስታጀቡ የቴቱ ጋራ የትኛውን ኮርድ ትይዛላችሁ ነው የሃርመኒ ኮርድ እንግዲህ ዋናው ቁልፍ ነገር ማለት ነውና የምታቋጭ ኮርዶች ናቸው ግን የቱ ጋር እንደሚያዙ እናያለን ማለት ነው የምታቋጭ ኮርድ አንደኛው ዲ ሜጀር ነው ራሱ ሲጀምር ዲ ሜጀር ታቋታላችሁ ከዛ ጂ ሜጀር አለው እዚህ ውስጥ ጂ ሜጀር ኤ ሜጀር ኤ ሜጀር አለ እዚህ ውስጥ ታቆት ነው እሺ ኢ ማይነር ኮርድ አለ ኢ ማይነር and ቢ ማይነር ኮርድ አለ እዚህ ውስጥ ቢ ማይነር ይሄ ነው ይሄኛውን ቤዝ ካልፈለጋችሁት ማሳጠር ትችላላችሁ ግን ስታሳጠሩት ከዚህ በታች ነው ተመቱት ማለት ነው ኦኬ ግን ቤዙ ደግሞ ሲጨመርበት ያምራል ቤዙ ማለት የላይኛው ተጥቶ ቀጥሎ ያለው ከዚህ በታች ያለው ጀምሮ ነው የሚመጣው ማለት ነው ቢ ማይነር ላይ ከዛ ተመልሶ ያው ዲ ነው የሚያዘው ማለት ነው እሺ አሁን ከቁጥሩን ጀምርና ከምድር በላይ ቢሆን የሚለውን እንትን እናደርጋለን ኪቦርድ ላይ ሪትም ከፍተና ሬጌ ከፍታለሁ ሬጌ ቴምፖን 80 ታደርጉታላችሁ ከፈለጋችሁ በዚህ አብረን እንሰራለን ማለት ነው ትንሽ ሞቅ እንዲል ሪትም ከፍታለሁ በዚህ ማለት ነው ኦኬ ግርፉ እንግዲህ ሬጌ ግርፍ ነው ታቆት ነው ግርፉ ያው ምንድነው ግርፉን አንዴ ላሳያችሁ ጀስት ግርፉን ስናይ ቤዝ እና ዳውን አፕ ነው ቤዝ ዳውን አፕ ማለት ምን ማለት ነው ቤዝ ዳውን አፕ ቤዝ ዳውን አፕ ዳውን አፕ የሚመጣው በዚህ ጣት ነው ቤዙን ባውራታት ዳውን አፑን በዚህ ወይም ደግሞ ፒክ መተጠቀሙ ከሆነ ደግሞ ፒክ መተጠቀሙ ከሆነ ፒክ ያ ጀስት ቤዙንና ቤዝ ዳውን አፕ ሪትሙን ከፍታለን ጀስት ቡም እሱ ጋራ ልክ እንደተጻፈው ሪትሙን እንዲጠብቅ ልክ እሱ ጋራ እንዳለው ነው ኮርዱን የምትይዙት ማለት ነው ለምሳሌ የተለያየ ቦታ ላይ ኮርዱን ካያዛችሁት አይጠምም ማለት ነው ወይም ደግሞ ቢቱን አይጠብቅም ማለት ነው ድም ዳዳድ ዳዳድ ያው ነው ቢቱ ድም ባዳድ ዳዳድ ድም ዳዳድ ከምድር በላይ ቢሆን ከሰማይም በታች አሁን ኮርዶቹ የሚቀያየሩት ልክ እሱ ጋር እንደምታዩት ልክ ድምጹ አለ ፊደል ፊደሉ አለ ነው ማለት ነው ያ ማለት ነው ከምድር በላይ ቢሆን ከሰማይ ማ የሚለው ፓርት ላይ ነው ጂ የሚገባው ማለት ነው ከሰማይ ሻያጭ ነገራት ነው ዛ ይሁት እንግዲህ ከምድር በላይ ቢሆን ከሰማይ ወደ ታች
መግባ አያችሁ የሚቀየር በቦታ ላይ መግባ ታናጅ ዘወትር ሚለው ላይ ቢ ማይነር ዘወትር ተመልካች ካ ዚ ልክ ቢቱ የሚረቅበት ቦታ ላይ ነው ማለት ነው ኮርዶቹ የሚቀየሩት ተመልካች ማ እንደ ኢየሱስ ያለ ማነራገኛችሁ ጂ የህይወት ዋስትና በዛው ይሆናችሁ እዚህ ጋራ A7 ነው እዚህ ጋራ የሚያዘው ኦኬ A7 እቺ ቀላል ኮርድ ናት አንድዚ እዚህ ጋር ማለት ነው በዛው ይሆናችሁ የሚለው ማለት ነው ኦኬ አሁን ደግሞ just ወደ አዝማቹ እንደላል በእምነት እኖራለሁ ወደሚለው እሱን ደግሞ ያው ሪትም ከፍተና እንጫወታለን በእምነት አደም ሰላይ ዲ ሜጀር በእምነት እኖራለሁ ጌታ ወጥሏለ ጂ ሜጀር ጌታ እናውቃለሁ ተመለሶ ወደ ዲ አውቃለሁ የይንቱ አልባ ተገኛለሁ እዚህ ጋራ A7 ወጀቡ ሳንፈራ ከዛ የመጨረሻው ስንል ላይ የክብር ሽልማቴ ኢማይነር አያችሁት የክብር ሽልማቴ ከጆረ ተባለ እዚህ ጋር ፈጠን ያሉ ኮርዶች አሉ ማለት ነው ቢ ኢማይነር A7 እና ዲ የመጨረሻው ስንል ላይ ማለት ነው ኦኬ እንግዲህ ዛሬ ይሄን ይመስላል የሰራ ነው ያ ተለማመዱት ይሄን መዝሙር ቆንጆ ኮርድ ኮምፖዚሽን ነው ለኪቦርድም ይሄንን መጠቀም ትችላላችሁ ማለት ነው ኮርዶቹ ኪቦርድ ላይ መታቋቸው ናቸው ያው ዲ ሜጀር ታቃላችሁ ኪቦርድ ላይ ጂ አለ ጂንም የሚታወቅ ነው A7 አለ A7 ኤ ሜጀርም መታቆት ኮርድ ነው ኪቦርድ ላይ ማለት ነው ኢ ማይነር መታቆት ነው ቢ ማይነር ኮርድ and G major እነዚህ የሚታወቁ ኮርዶች ስለሆኑ ይሄንኑ እዚሁ ላይ ተጻፉትን ኮርዶች ከኪቦርድ ላይ ይሄንኑ አፕላይ ማድረግ ነው ማለት ነው በሌላ ትምህርት እስከምንገናኝ መልካም ጊዜ ሆንላችሁ ተለማመዱት ይሄን ቪዲዮን ደሞ ሼር እንድታደርጉ ጠይቃችኋለሁ ሰላሙኑልኝ ቻው